ሰላም ሰላም የዳዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? አለው እግዚአብሔር የተመሰገነ ይሁን። እናንተስ እንዴት ናችሁ? ስራ ጤና እንዴት ይዟችኋል? እግዚአብሔር ይመስገን በእኔ በኩል ሁሉ ነገር ሰላም ነው። ዛሬ አዲስ ነገር ይዤ መጥቻለሁ። እሱም ፈጣየር ይባላል በእነሱ። በማንኛውም ጊዜ ምን ሰራው ነገር ነው። በፈለግንበት ሰዓት ለቁርስ ይሆናል፣ ለፈለግነው ሰዓት የምናደርገው ነው። አሁን ወደ አሰራሩ ወስዳችኋለሁ። ተመልከቱኝ። እዚህ ጋር የሞቀ ሐሊብ ነው ማለት ወተት 2 ኩባያ ሰርቻለሁ። በዚህ ስላሞኩት ነው 2 ኩባያ ወተት ይኸው ማየት ትችላላችሁ። 2 ኩባያ ወተት ነው መሞቅ ለክቼ ነው ያሞኩት ማለት ነው። ከዛ እርሾን ጨምራለን። እርሾ ይሆንና እርሾን መመልከት ትችላላችሁ። በምን ጊዜ ማድረግ እንችላለን። 2 ማንኪያ ነው ማረገው እኔ በምግብ ማንኪያ 2 ማለት ነው፣ በትልቁ ማንኪያ። ሌላ እንቁላል 2 እከታለሁኝ። 2 እንቁላል 2 እንቁላል በጣም ቆንጆ ነው። እውነቴን ነው የምላችሁ። ስኳር እናንተ እንደ ፍላጎታችሁ ስኳር ማለት ይሄን ያክል ማለት መወሰን አልችልም። አንዳንድ ሰው ጣፋጭ ይፈልጋል፣ አንዳንድ ሰው ደግሞ ጣፋጭ የማይፈልግ ሰው አለና ወስናችሁ ማድረግ ትችላላችሁ። እኔ ወይ 4 ማንኪያ አደርጋለሁ ለዛሬው ማለት ነው። 2 3 4 ይህንን እንመተዋለን። በጣም ቆንጆ ነው በእውነት ሞክሩት። እናንተም ትወዱታላችሁ። በፈለጋችሁበት ሰዓት መብላት የምትችሉት ነው። ከፈለጋችሁ ደግሞ በሻይ መብላት ትችላላችሁ። ከፈለጋችሁ ደግሞ ጅምኒ ሁሉን ነገር ማድረግ ትችላላችሁ። እንዲሁም ቸኮሌት የፈለጋችሁትን ነገር አድርጋችሁ በትንሽ ረጅም ሰዓት አይፈጅም፣ ቶሎ ነው የሚደርሰው እና 2 ቀን 3 ቀን ጣፍጦን የምንበላው ነገር ነው። እንደውም ደረቅ ዳቦ ተመብላት በጣም ምርጥ ነው ብዬ አስባለሁ። እኔ ብዙ ጊዜ ሰራዋለሁ። እስቲ ዛሬ ላካፍላችሁ ብዬ ነው። ጨርሻለሁ። 10 ደቂቃ በኋላ ተመልሰን እንገናኛለን። A few minutes later ይሄው እንግዲህ እንደምታዩት አሁን ኩፍ ብሏል። 10 ደቂቃ ሆኖታል። ከዚህ በኋላ የምናደርገው ጣሂን ነው፣ ዱቄት ማለት ነው። ዱቄት የማደርገው አንድ ሰው የሚፈልገውን ያክል ማድረግ ይችላል። ተወተቱ ቀነስ አድርጎ ግድ የዚህን ያክል አያስፈልግም። እኔ ያው ቤተሰቤ ብዙ ስለሆነ ነው 3 አድርጌያለሁ። 4 5 6 ይህንን እያየሁት ነው የምጨምረው፣ አንዴ አይደለም። እዚህ ጋር ፒንክ ፓውደር ይውላችሁ። እዚህ ጋር ትንሽ በሻይ ማንኪያ 1 እናደርጋለን። ጨው፣ ይኸው ጨው። አሁን ጨርሰናል። ይሄ የዳዳ ቤተሰቦች አቦካኬንም አሰራሩንም በደንብ ላይክ ሰብስክራይብ አድርጉ፣ ሼር አድርጉ። ቤተሰቡ በርከት ብሎ እንዲመጣ አሰብ አድርጉበት። ይሄ የቤት ስራ ነው። አሁን አብረን እንሰራለን። ያው አንደኛውን የተውኩት ምንድነው? አንደኛውን ኩባያ የተውኩት መጨረሻ ላይ እያየሁ ለማድረግ ማለት ነው።
ምክንያቱም የከተትኩት ኩባያ ሀሊብ 2 ብቻ ስለሆነ እንዳይደርቅብኝ አስቤ ነው። በጣም አሪፍ ነው። ምንም የሚያስፈልገው ነገር የለም። መጨረሻ ላይ የምጨምረውን አሳያችኋለሁ። ኦኬ ይኸውላችሁ አሁን የምጨምረው መጨረሻ ላይ እዚህ ዝብዴ ይፈልጋሉ። ዝብዴ አደርጋለሁ። ቅቤ ይሄ በዚህ በእነሱ የሚሉት ዝብዴ ነው፣ በእኛ ደግሞ ቅቤ ነው የሚባለው። ግድ ይሄ አያስፈልግም፣ እንደ ፍላጎታችሁ ነው። ዘይቱን ብቻ በቂ ነው። እዚህ ጋር ትንሽ ለእንቁላሉ ሽታ እንዳያመጣብን ትንሽ ይሄን ጠብ እናደርግበታለን። ብዙ አይደለም፣ ይሄ የምትፈልጉትን ባንለ። እዚህ ጋር ደግሞ ዘይት በጣም ትንሽ ነው ያደረኩት፣ ብዙ አይደለም። ዝብዴ አድርጌያለሁ። ያው ቅቤ አይታችኋል፣ ቅቤ አድርጌያለሁ። እነሱ የሰዎቹ ባለቤት ነው። የሚገርማችሁ ነገር እኔ ተማዳሜ እየተሳቀኩ ነው መሰራላችሁ። በእውነት እንዴት ብዬ ልንገራችሁ? በእውነት በጣም ወዳችኋለሁ። በጣም እንዴት ብዬ ልንገራችሁ? በእውነት እናንተ ጋር ለመቅረብ ራሱ ጊዜ አጥቼ ነበረ። ለማንኛውም እንግዲህ ያው ቦካ አርጌ ታቀርብላችሁ ነው። ምንም ማድረግ አልችልም፣ ምክንያቱም የአረብ ቤት ታውቁታላችሁ። እዚህ ጋር ተሰብስበውብኛልና ድምፄን ጥፍት አርጌ ነው የምሰራውና እንግዲህ ይቺ ቀን ቀርታ አንድ ቀን ደግሞ እንደ ልብ የሚሆንበትን ቀን እናፍቃለሁ። እንደኔም የሚናፍቅ አለ ብዬ አስባለሁኝ። ያው እንደምታዩት እንግዲህ እያቦካሁት ነው። ከትንሽ ደቂቃ በኋላ ስሰራ ታውታላችሁ ማለት ነው። ይሄ የምፈልገውን ነገር ውስጡ ማድረግ እችላለሁ። በቃ ግማሽ ሰዓት ነው የምንጠብቀው። ከዚህ በኋላ ብዙም አንጠብቀውም። ራሱ ቦክቷል። በጣም ያማረ ነው። እንዴ ብዬ ልንገራችሁ? በጣም ያምራል እውነት። 5 ደቂቃም አይፈጅም። እውነቴን ነው የምላችሁ። በዚህ ሙቀትማ ነግራችሁ አልችልም። እግሯን የያዝነኝ ብላችሁ ደግሞ ጸሎት ያዙልኝ። ጸልዩ እስከምጨርስ መጨረሻውን እንዳሳያችሁ በጸሎታችሁ አስቡኝ ብያለሁ። ምክንያቱም ጭቃ ጅራፏን እንዳታወርድብኝ። እንግዲህ ቤተሰቦቼ ላይክ፣ ሰብስክራይብ አድርጉ፣ ሼር አድርጉ፣ ሰብሰብ እንበል። ያው እንግዲህ ሞቅ ደመቅ እናድርገውና እዛ ነው። ይኸው ማየት ትችላላችሁ። በጣም ያምራል። ከግማሽ ሰዓት በኋላ እንገናኛለን። A few minutes later. ይሄው ይሄ ጅምኒ ነው። እነሱ ያው ጅምኒ ስለሚፈልጉ ነው። እኛ ግን ብዙ ጊዜ ዳቦ እንፈልጋለን። ዝም ብለን መስራት እንችላለን። ይሄኛውም ያው ጅምኒ ነው። ጅምኒ በእነሱ ጅምኒ መላህ ይሉታል። ያው ይሄ ነው ማለት ነው። እዚህ ጋር ዛተር በጣም ነው የምወደው ነው ራሴ። ዛተር ብቻውንም በዘይቱን ማድረግ ይቻላል። ፈጣየር ሲሰራ በዘይቱን ወፈር አድርጎ ይቦካና ኖርማሊ ራሱ እንደውም ለጤንነት በጣም አሪፍ ነው። ዛተር በእውነት በጣም ነው የምወደው እና በቃ ሁለቱን ነው ሚክስ ሶስቱን ነው ሚክስ ያደረኩት፣ ሁለቱን ጅምኔና ዛተሩን ማለት ነው። ይሄ ከዛ እዚህ ውስጥ እያደረግኩ ጠቀልለዋለሁ ማለት ነው እንደዚህ። እኛ ግን ኖርማል ጅምኔ የማትፈልጉ ትኖራላችሁ ብዬ አስባለሁ። እንደዚህ እየጠቀለልን መጨረሻ ላይ እንግዲህ የምናደርገውን እናሳያችኋለን። ምን የሚያስፈልገው ነገር የለም። የሚገርማችሁ ነገር በትንሽ ሰዓት ነው ያለቀው። ረጅም ጊዜ አልፈጅብንም። ጅምኔው እንደዚህ ነው የምከተው። እንዳልኳችሁ ነው። ጅምኔ እንደ ፍላጎታችሁ ነው። እኔ ብዙም ጊዜ ይሄን ጅምኔውን አልጠቀመውም ለራሴ ማለት ነው። ብዙ ጊዜ ያው አስተዳደጋችንም የሚወስነው ጊዜ አለ። እኛ
እኔ ብዙ ጊዜ አልወድም ጅምኔ ማለት ነው። ግን እነሱ በጣም ይወዳሉ ጅምኔና እንግዲህ እንደዚህ ጠፍ እያደረኩ ነው የማቀብላቸው። በኋላ ደግሞ እንዴት አድርጋችሁ እንደምታዩት መጨረሻውን አብረን እናያለን። ጨርስና እንምላችሁ በጣም ከሚገርመው በላይ አሪፍ ነው። አብሶ ሊጡ ጅምኔውን እኔ እንደ ፍላጎታችሁ ነው ብያለሁ። ግን ሊጡን በጣም ነው የምወደው። ምክንያቱም በዳቦ ብንደፋው በጣም በቃ ተበልቶ አያልቅም። በጣም ደስ የሚል ፍፍት ያለ ዳቦ ነው የሚሆነው። በዛ ላይ ደግሞ ጊዜያችንንም ይቆጥብልናል። ከስራችን ብዛት እንግዲህ ሁላችንም በየቦታው ስለምንጠራ ጊዜያችን በጣም ትንሽ ጊዜ ስለሆነች፣ ይሄ ግን ላምሮት ወዲያውኑ ሰራ አድርገን ግማሽ ሰዓት በፍጹም አይፈጅም። በጣም ወዲያውኑ ነው በቃ የሚደርሰው ከሚባለው በላይ ቶሎ ደራሽ ነውና ዜና ወርቀ የምቀባው ነው። ይኸውላችሁ አሁን እዚህ ላይ ደርሰናል። ይሄ ነስካፌ በትንሿ ማንኪያ 1 ማንኪያ አድርጌያለሁ። 1 እንቁላል 2 ማንኪያ ወተት አድርጌያለሁ። ለምን ነስካፌ ያደረኩት ሽታ እንዳይኖረው ነው። በጣም ሽታው የሚጣፍጥ ሽታ ነው የሚኖረው። ይሄ ይመታና በቡሩሽ እቀባዋለሁ ማለት ነው። አሁን እዚህ ላይ ደርሻለሁ። ከዚህ በኋላ ወደ ፎረን ነው የማስገባው። እንግዲህ ደንበኞቼ፣ እህቶቼ፣ ወንድሞቼ ኑ ተጋበዙ። ሻይ እንጠጣ ብያለሁ። ሻይ ምሽት ነው። አሁን በረንዳ ላይ እንደዚህ ቁጭ ብሎ እንደዚህ አይነቶችን ይዘው ቁጭ ይባልና በደሌ ሻይ ፈላ አድርገን በእናታችሁ ኑ፣ በእናታችሁ ቅርብ የሆናችሁ ኑ፣ በእውነት ኑ። እንግዲህ እዚህ ጋር ደርሰናል። አሁን ወደ መቀባቱ ላይ ነን። ይህ ሽታው በጣም ይጣፍጣል። ምክንያቱም እዚህ ውስጥም እንቁላል ስላረኩኝ ወተትም ስላረኩኝ ጣዕሙን በጣም ነው የሚቀይረው። ነስካፌው በጣም ይጣፍጣል። ሽታው ላይ ምንም አይነት ነገር አይወጣም። ለምን 3 ቀን አይሆነውም፣ ምንም ነገር አታገኙበትም። ጣፍጧችሁ ነው የምትበሉት። እውነት ለመናገር ስሩ። አንዳንድ ጊዜ የሚመቻችሁ ከሆነ እንደዚህ እንትን የሚል ከሆነ ለራሳችሁ ራሱ ሰራ አርጋችሁ ክፍላችሁ ቆጭ አርጋችሁ እንግዲህ ሁሉ ማዳም ቤት ፍሬ አይደለም እና እናውቀዋለን። ግን ይሄ ምንም ችግር የለውም። በር አልኖረም አልኖረም ያው ሙከይፍ የሌለው ሰው አይኖርም። ምንም ችግር የለውም። ቁጭ ማድረግ ትችላላችሁ ክፍላችሁ። እህቶቼ በአረብ ሀገር የምትሰሩ እውነቴን ነው የምላችሁ፣ አይዟችሁ፣ በርቱ። ይሄ አሁን በጣም ሙቀት አለ። ምግባችሁን በሰዓታችሁ ተመገቡ። ምግብ አትምረጡ። ብዙዎቻችን ስጋ አንበላም፣ እንደዚህ አይነት ነገር አንበላም የምንላለንና ምክር ነው የምመክራችሁ። እውነቴን ነው የምላችሁ። እውነት እኔ ረጅም ጊዜ ነው የሰራሁትኝ። ግን ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ምንም አይነት ነገር ይሁን ደረቅ ዳቦም ቢሆን መብላት ነው። አሁን መጨረሻ ላይ ተፎርን ሳወጣ ደግሞ አሳያችኋለሁ። እዚህ ቀስ እያልኩ ነው እየቀባሁ ያለሁት፣ ምክንያቱም በጣም ኩፍ ስላለ እንደገና ደግሞ ወደታች እንዳላወርደው ተረጋግቼ ቀስ ብዬ እንደዚች አድርጌ አሰማምራትና ኋላ ሻውንም አዘጋጀውና ያው ትመጣላችሁ። ስትመጡ በሩ ላይ ስትደርሱ ወይ ደወሉን ደውሉልኝ ወይንም ደግሞ ዳዳ ቤተሰብ የቱ ጋር ነው ብላችሁ ከች በሉ። በእናታችሁ እንዳትቀሩ። ዛሬ ጠርቻችኋለሁ። በተረፈ ወዳችኋለሁ። ሰብስክራይብ አድርጉ፣ ሼር አድርጉ። ቤተሰባችንን በዛ አድርጉት። እናንተ እያላችሁማ እንደዚህ አይነት ነገር የለም። ቤቱ መሳሳት የለበትም። ነግሬያችኋለሁ። ቤተሰቡን በርከት አድርጉት። እኔ ደግሞ እንደው አንዳንድ አይነቷን ይዤ ብቅ ነው ብልላችሁ። አይዟችሁ። እንዴ የምን ጠፋ ነው። ሰሞኑን ጠፍቻለሁ። እንግዲህ ይቅርታ ብያለሁኝ። በጣም እየጠፋሁኝ ነው። ነግሬያችኋለሁ። እንግዲህ በማዳም መትበክ በሽባክ ብቅ እያልኩ ነው። በመስኮት ነው ችግር አለ። ለዛ ነው እናቴ ሆሆ
ቀስ ብሎ ነው እንግዲህ ምን ይደረግላችሁ ነው። ነገሮቹ አስቸጋሪ ናቸው። እንግዲህ እየጨረስን ነው። ይኸውላችሁ እንግዲህ ጨርሰናል ቤተሰቦቼ። የምትፈልጉትን ዲዛይን መስራት ትችላላችሁ። እንደዚህ መስራት ትችላላችሁ። በጣም ያምራል። እንግዲህ ይህንን ይመስላል። በተረፈ ሌላውን ይዤ ደግሞ እስከምንገናኝ ድረስ ብቅ እስከምል ድረስ እንግዲህ ቸር ሰንብቱልኝ፣ ሰላም ሁኑልኝ። መልካም አዳር። በእኛ ጋር መሽቷል። እንግዲህ ሌላውን ጋር ደግሞ በእኔ በኩል ደህና አደሩ። ቻው ቻው። ሰላም ሁኑልኝ። እወዳችኋለሁ።